ሰላም የዩቲዩብ ቤተሰቦቼ እንደምሰነበታችሁ ዳዊት ነኝ ከእናንተ ጋር ዛሬ ደግሞ ሌላ ሬሲፒ ይዤላችሁ መጥቻለሁ ሌመን ስፖንጅ ኬክ አብረን እንስራው ዱቄት ፓውደር ስኳር እንቁላል ሳወር ክሬም ሌመን zest ወይንም የሎሚ ልጣጭ ተፈፍቆ የሎሚ ጭማቂ እና ዘይት አሁን እንግዲህ ሁሉ ጊዜ እንደምንሰራው የመጀመሪያ የሚያስፈልገን ያው እንግዲህ እንደለመድነው ዱቄት ነው ዱቄታችንን እንደዚህ እናደርግና ቀጥሎ እዚሁ ላይ ቤኪንግ ፓውደራችንን አብረን እንነፋዋለን በወንፊታችን እና ይሄንን በወንፊት እንነፋዋለን ይሄ አንኳር እንዳይኖረው እንጂ ቆሻሻ ለማለት እንትን እንዳይኖረው በኋላ እንትን እንዳይመጣብን እንጂ ለሌላ ነገር አይደለም አሁን ይሄንን አደረግን ይሄንን አሁን ወደ ጎን እናረግና አሁን የመጀመሪያ እንትናችን እዚህ መበጥበጫችን ውስጥ ሊኩዊዶቹን እንጨምራለን ቀጥሎ ደግሞ ስኳራችንን እንጨምረዋለን አሁን ስኳራችንን ጨምረን ቀጥሎ እንቁላላችንን እንጨምራለን አሁን ሊኩዊዶቹን እንዳለ አንድ ላይ እንደዚህ አድርገን እነኚህን አንድ ላይ መጀመሪያ ትንሽ ዞር እናደርግባቸዋለን አንድ ላይ ኦኬ አሁን ይሄንን አንድ ያዞረና ከዚህ ቀጥሎ ሎሚያችን ይገባል የሎሚ zest ይገባል አብሮ ከዛ በኋላ እንደገና ትንሽ እናዞረዋለን አሁን የሚቀጥለው ዱቄታችንን ነው ዱቄታችንን ቀስ ብለን አሁን ትንሽ ነው ብዙም አልተቀላቀለም አሁን ቀስ ብለን እዚህ ጋር ሳወር ክሬማችንን እንጨምረዋለን አሁን ይሄ ሳወር ክሬም ለስላሳ ነው የሚያደርገው እንትኑ ኬኩን ሲወጣ ለስላሳ በጣም ይሄ ለቡና ቁርስ እንዴት አይነት ቆንጆ አይነት ሰው ሲመጣ እንግዳ ሲመጣ በእኛ ባህል የተለመደ ነው ቡና ነገር ቁርስ ነገር የሚበላ ለማቅረብ ይሄ እንደዛ በጣም አሪፍ ነው ያን ያህልም ስኳርም የለውም አሁን አንዳንዴ ይሄ እዚህ እንደዚህ በእጅ በእንትን የሆነ ጊዜ አንዳንዴ እዚህ ጥግ ላይ የሚቀራል እና እሱን እንደዚህ ማድረግ ይኖርብናል በደንብ ዙሪያውን አንዳንዴ ዱቄት በጥግ ላይ ይቀራል እና እሱ እንዳይኖር እቺን እንደዚህ አድርገን እንላለን ሊጣችን ደረሰ ይሄን ይመስላል እንግዲህ
ይኸውላችሁ ሊጣችን ይሄን ይመስላል። አሁን ይሄንን ወደ መጋገሪያችን እንገለብጠዋለን። አሁን መጋገሪያን አዘጋጀው። ኦይል ስፕሬይ ነው ያደረኩት። ኦይል ስፕሬይ ካላገኛችሁ የግዴታ ኦይል ስፕሬይ መሆን አይችልም። ቅቤም ሊሆን ይችላል። ዘይት እንደዚህ በወረቀት አድርጎ በፔፐር ታወል አድርጎ እንደዚህ ማድረግ ይቻላል። እና ትንሽ ከዛ በኋላ እንዲህ ፍላወር እናደርግበትና ይሄን ሁሉ የምናደርገው በኋላ ስናወጣ ቂጡ እንዳይዝብን ነው። አሁን እንደዚህ እናደርገዋለን። እንደዚህ እናደርገዋለን እና እንደዚህ ይሆናል። ይሄን ይመስላል። አሁን ዙሪያውን ይሄ እንትኑ ሲያርፍበት በኋላ ቂጡ አይዝም። ከስሩ ዘይትና በኋላ ፓውደር ስላደረኩበት ምንም አይዝም። አሁን ያቦካሁትን ሊጥ እዚህ ውስጥ ገለብጠዋለሁ ማለት ነው። አሁን እዚህ ጋር እንደምታዩት እዚህ ጋር እንትን ካለ በኋላ ቡና ማዘጋጀት ነው። በቃ ሻይ ማፍላት እና ሻይ አፍልቶ ጎረቤት መጥራት። እሺ አሁን ይሄንን 350 ከ45 እስከ 1 ሰዓት ነው የፈጀው። በ45 ደቂቃ ላይ ቼክ እናደርጋለን። አሁን ወደ ኦቨን ውስጥ ዘጋግሬ ያሳያችኋለሁ። ኦኬ ሁላችሁ የኬካችንም ወጣ። ይሄን ይመስላል። እንትን ከማለቱ በፊት አሁን አንድ ነገር ነግራችኋለሁ። ይሄ እዚህ ጋር 3 የሾርባ ማንኪያ የሌመን ጁስ እና 4 የሾርባ ማንኪያ ፓውደር ሹገር የተፈጨ አይሲንግ ሹገር እነሱን አድርገን እንደዚህ አይነት ግሌዚንግ እንሰራለን። አሁን እሷን እየጠቀስን እቺን እንደዚህ እንቀባታለን። ይሄንን አናቱን እንደዚህ አድርገን እንቀባዋለን እስከሚቀዘቅዝ። አሁን ይሄን ከቀባነው በኋላ ትንሽ ቆይተን እስኪቀዘቅዝ እንጠብቀውና ከዛ በኋላ አሳያችኋለሁ። አሁን ይሄንን መጨረሻ ላይ ማድረጉን እንዳትረሱ። ሳይቀዘቅዝ ነው የሚሆነው። አሁን ስለቀዘቀዘ ነው እንደዚህ ብልጭልጭ ያለው እንጂ ባይቀዘቅዝ ኖሮ ይሄ ሁሉ አይመጣም ነበር። እሺ አሁን ሲቀዘቅዝ ቆርጬ አሳያችኋለሁ። ኦኬ ይሄውላችሁ እንግዲህ ወጣ ማለት ነው። ይሄን ይመስላል። ይሄው እንደዚህ ነው እንግዲህ። አሁን እቺኛዋን ዙሪያ እንደዚህ እናደርግና ይሄ እንዳልኳችሁ ቆንጆ የቡና ቁርስ መክሰስ የሚሆኑ ናቸው። አሁን ይሄን እንደዚህ አድርገን የኔ እቺ ትከፈታለች እንደዚህ። አሁን እንድትለቀና አስቀምጣታለሁ። ከዛ በኋላ ይኸውላችሁ ይሄን ይመስላል። እንደምታዩት ይሄን ይመስላል ዙሪያውን። ይሄን ይመስላል። አሁን ከስሩ እንደዚህ እናነሳዋለን። ይሄ ቂጡ ላይ የቀረው ነው። ወደዛ እናደርግና ሳህናችንን እናመጣና ሳህን ላይ እንደዚህ እናደርገዋለን። አሁን ይሄን ይመስላል። አሁን እስቲ ቆርጠን ውስጡን እንየው። ይኸውላችሁ አያችሁ እንደምስል ይሄ ነው ሌመን ስፖንጅ ኬክ። ይሄ ማለት ይሄ ነው እንግዲህ። ይሄን ይመስላል ኬካችን። እንግዲህ ያው ቡና ተጠርታችኋል። ቡና እንጠጣ አብረን። እንግዲህ ከወዳችሁት ሰብስክራይብ፣ ላይክ፣ ሼር ማድረጉን አትርሱ። ስላያችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ቆዩ።